ዛሬ አምሮብሻል። በጣም ዛሬ ከሰርግ ነው የመጣሁት እና ያየሁት ሰርግ ለሙሽሮቹ አንድ ራስ ነው የቻለ ትልቅዬ ቢጎተትም ራሱ ሊሞዚን ነው ግን ማለት ነው። ከዛ ደግሞ ለአጃቢዎቹ ሌላ ሊሞዚን፣ ለሚቀጥሉት ደግሞ ሚዜዎች ሌላ ሊሞዚን እና አንድ ሁለት ሶስት እንደዚህ ሊሞዚን ተከታትሎ ሲሄድ የአንድ ሰው ሰርግ ራሱ አይመስልም። አንዳንዱ ስጋ አምሮት ይሞታል፣ አንዳንዱ ስጋ አንቆት ይሞታል አሉ። ቲማቲም 80 ብር ገብቶብን ማጣፊያ አጥሮናል እኛ ሰው አትብሉ ደስ ይለኝ። በጣም ጥሩ መፍትሄ ያም ጥሩ ነው። በቀን ሶስቴ ከመብላት በቀን አንዴ መብላት ለጤና ጥሩ ነው። ከመሄድ ከመክፈል ምናምን በቀን አንዴ በጣም ጥሩ ጥሩ ሞራ ነች። ስልታው ግን ከባድ ነው ስታስቢው። ልጆች ላለው ሰው በቀን አንዴ ብሎ አያስኬድም። ከባድ ነው። አሁን የሆነ ነገር በፊት ይገዙ የነበሩ ነገሮች ለምሳሌ ተገዛሻ ለልጆች ቺዝ ምናምን ሞርቶዴላ በየሳምንት ገዥ ይሆናል ወይ ጉድ። ቲማቲም ተው ምትል ሴትዮ ስለ ቺዝ ታወራለች። አይ ከዛ የሚያስቅ ነገር ኮሌክሽን ነው። የሆነ ጊዜ ላይ ይሄን ነገር አልገዛም ይሄን ነገር እንዲኖስ እንጂ ለምድር ማይገዛ ለልጆች እንጂ ግዥና ነ እንጂ ለነሱ ልጆች ለማስረዳት ኦኬ አሁን የማገኘው ገንዘብ እና ያሉት የሸቀጦች ዋጋ አይመጣጠንም ለማለት ይከብዳል። አሁን ትናንትና ለምሳሌ 1600 ብር ነበር የምከፍለው የወተት ኪራይ። ሰዎቹ መጥተው 2000 ብር አድርጊያሉ። ምንም ማድረግ አልችልም። 2000 ብሬን እያሳንዱ ከፈልኩ ማለት ነው። እና በጣም በጣም ከባድ ነው በእውነት። አሁን እየቀለድን እንዲያሳሳቅን እንለፈው እንጂ በጣም ነው ሁሉ ነገሩ ነው የሚያስፈራው። እዚህ ሀገር የሚመረቱትም ከውጭ ዶላር የነካውን ነገር ተዉት። እኔ ራሱ ስሜ በዶላር የሚመነዘር ነው ይመስለኛል። ዶላር እየሮጠ ነው የእኛ ብር እያሮጠ እየተከተለ ነው እኮ። በጣም ከባድ ሆኗል። በጣም ከባድ ነው የምንኖረው አይመስለኝም። እውነቴን እኮ ነው። አንዳንዴ ምን ግራ እንደሚገባኝ ታውቂያለሽ? መንገድ ላይ ወጥቼ ሁሉን ነገር እንደነበረው ነው የሚመስለው። ማለት ጨመረ አልጨመረ፣ ነዳጅ ጨመረ ሲባል ምንም የምታየው ነገር የለም። የሆነ ነገር ጨመረ ሲባል ምንም የሚታይ ነገር የለም። በቃ ህይወት እንደነበረው ነው የሚቀጥለው። እና ሰው እንዴት እየቻለው ነው? አስር ብር እኮ በታሪኩ ጨምሮ ያውቃል። እንደዚህ ሳንቲም ምናምን ነው። ሰው እንዴት እየቻለው ነው? በዛ ላይ ደግሞ የኑሮ ልዩነቱ ቅድም እንዳልኩሽ አይነት ሰርግ አለ ሽኖች የኑሮ ውድነት ሁላችንም አንድ እያደረገ ነው። እኔ አማድሬ አማድሬ ጨርሱ ራሱ ማለት ነው ይሸክመኛል። እኔ በማድረር ቁጥር እሱ እየበረታ ነው የሚሄደው። የጎበዘ እንዳመጣጡ ልቀበለው ይሻላል። እኛ ራሱ በተገናኘ ቁጥር የምናወራው ስለ ቤት ኪራይ፣ የምናወራው ስለ ኑሮ ውድነት ያው ምን ያህል እንዳገፈገፈን ነው እንግዲህ። አሁን እሷ ራሱ እንደዚህ የምትፍነከነከው ሰርግ ቤት በልታ እኮ ነው። ኃላፊነት ያለብኝ ደርሷልና ቦርሳ ለደብተር የሚወጣው ነገር አለ። አሁን በእኛ ጊዜ ሙሉ ደርዘን ደብተር ስንት እንደገዛ እናውቃለን። እንዴት ነው ያለው ነገር ሲንገር? እንግዲህ ይሄ መስከረም ወር ያው እንደምታውቀው ያጣ የነጣው ደብተር 80 ብር፣ አንድ ደብተር 80 ብር ነው ሲባል በጣም ነው የሚያስጠነቅቀው። በጣም የሚያስቅ ነገር ልንገርህ እና ልጆቹ ምን ተባሉ መሰለህ? ከአሁን በኋላ አንድ መስመር እንዳስል ይረሱትና አንዳንድ ገጽ ራስ ይዘላሉ እና በተወደደ ደብተር አንድ ገጽ እንዳዘሉ ከዛ የሚቀጥለው ዓመት ላይ ትንሽ ትንሽ ጽፋችሁ ደግሞ ያስቀመጣችሁ ታላላ እሱን እየገለጠላችሁ እኔ በተማርኩበት ዘመን የአባቴ ደሞዝ ሊሆን ይችላል ምናልባት ደርዘኑ በእውነት የምሬ ነው። እና 1000 ምናምን ብር አንድ ደርዘን ተገዛ ሲባል 50 ገጹ ነው። አይ ቲንክ እርግጠኛ አይደለሁም እንትኑ ላይ ግን ምን ከዛስ የቀረውት በጣም ሳቃ ነበር። ቅድም ሳቃ አሁን በጣም እርካሽ የሚባል 1500 1400 አካባቢ ቢታስፈረው ነገር ወይ ዘረጋል ሻንሽ ምናምን ብር ገዛሽለት እና ገዛ ምንም ታስሪለት የቤት የሚተፈራው ነው። በጣም ልንገራችሁ ነው
ለልጁ ሚስት ወልዳ ለጣል ልጅ ተፈር መቁረጫ ሊገዛ ገባ የጻናት መሸጫ ውስጥና አሳየችው ስንት ነው ናም ሲላት 450 ብር የልጄን ተፈር አልበለው ሰው መብላት ይያቃተው ማለት ለድነት በኑሮ ድነት ዲፋይን ባይደረግም ግን በጣም ለመደመኖር እየከበደ ነው ቁጥር ስራ ያጣ ሰው ደሞ ይስራ አይደለም ይላል ስለዚህ በጣም መጥፎ መበላላት ውስጥ ነው የሚከተን ብዬ ነው ማስበው ሰውም ጭንቅላቱ ተቀይሯል አሁን በፊት ሌባ በጣም ያጸይፋል ሰው በጣም እንትን ይልሻል ሁሉም ሰው አንቺን ነው አሳልፎ የሚሰጥሽ አሁን እኔ የተለያዩ ቪዲዮዎች ዜና ስር ምናምን ሳይ እንትን ነው ዲፌንድ ነው የሚያደርገው ሰው ሌባውን ይከላከልለታል ምን ያደርጋል ታዲያ ምን በዚህ ኑሮ መንገድ ላይ የምታዩት ሰው ንጹህ ልብስ ድሮ የኔ ቢጤ በቪዥዋል ኮሚኒኬት አደርጋለሽ አይደል አሁን ንጹህ ልብስ የለበሰ ምናልባት እኔንም ታገኙት የምሬ ነው እንደዚህ ልኩ ጥሩ የሆነ በደህና ቀን ሳይወደድ ገዝቶ ያስቀመጠውን ልብስ ለብሶ ጀስት የሚጠይቅ ሰው ነው የምታየው ምናምን ለእኔ አሁን ላይ ማስበው እግዚአብሔርን አሁን ኦልሬዲ እናንተ ወልዳችኋል ለእኛ ምንም ላለም ውስጥ ላልገባ ሰው ግን መውለድ ምናምን ሌላ ሰው እምነት ኖሮሽ አስተዳድረዋለሁ ብለሽ ወደ ምድር ማምጣት ራሱ በጣም ሌክቸር ነው። ይሄ ኖርማል ልብስ ልጅ መውለድ ምናምን አሁን ላይ በቃ እንደ ቅንጦት ቤዚክ ኒድ ነው። ለምሳሌ መጠለያ፣ ምግብ ቤዚክ ነው። ለምሳሌ ልብስን ተመልከቱ። ሱሪ እንኳን 1500 ነው። እንዲሁ በአንድ ልብስስ በጣም ነው የሚገርመው። እውነቴን ነው። ለምሳሌ በፊት እንዲሁ ብራንድ ያለው አንደኛ ብራንድ የሚባሉት ጉቺ ምናምን ቢባል ጉቺንም አናገኝም። ገባ? ሁለተኛ ጉቺ ያለው ነው ትገዛ። አሁን ጎቾ ቤት ትገዛለህ። ብራንድ ጋር ጥሩ ምል ኦሪጂናልሱት ማለት ነው። በልዋጭ የተቀየሩ ልብሶችን እንዴት ነው መልሽ ይብላ የሰጣቸው ነው። ሰከንድ አንድ ልብስ የሚለብስ ሰው ምናምን ድሮ በጣም ሰው ይጸየፍሻል ምናምን። አሁን እኮ ቶታሊ ሱቆቹ እየተቀየሩ ነው። ሙሉ የሰከንድ አንድ ቤት ልብሶች እየሆኑ ነው ምናምን እና እሱ ምናምን እየሆኑ ዝካረክሽ ከገዛሽ ከምትበዩ ተርፎ ከቻልሽ እንጂ ኧረ ያው ቅርብ ጊዜ አንድ ቃል ገዛ የሆነ ሱቅ ገባሁና የገዛሁት እቃ የዛሬ 3 ወር 200 ብር ነበር። አሁን 400 ብር ነውና አሜሪካ ዘመድ ካለሽ አሁን ነው መለማመጣለ። ያ 200 ዶላር ቢልኩልሽ በጣም እንደ ኢንቨስተራክት ማድረግ ይችላሉ። ለምሳሌ በምን እንደማቆጣጥላችሁ ለምሳሌ እኔ ሰራለሁ ለጊዜው ባለቤቴ አሰራ ማሁን ስራ የሚጀምረውና ለወራስ ቤዛ ብለን የሆነ ነገር ካልኩሌት አድርገን እሰጣታለሁ። አንድ ላይ እንትን እንላለን ማኔጅ እናደርጋለን። ዘንድሮ ያወጣነው በዚህ ወር ያወጣሁት የሰጠዋት ነገር በሚቀጥለው ወር አይሆንም። ኮምፕሊት ይሄ ምንድን ነው ምናምን ላለ ከዛ እንደሰውን ያብረን ስንሄድ እያንዳንዱ ሸቀጣሸቀጥ እያኖር ፕሮዳክቱን ጨምራለን። ደግሞ የሚመጡት አሁን ለምሳሌ ይሄ ዳይፐር፣ ወተት ምናምን እኛ በብር ማና እዚህ ማይሰሩት ነገሮች ከውጭ የሚመጡት ነገር እነዚያ የት ምናምን ምናምን አስቡት። ዶላር ማለት ይሄ እንዳሉት እኮ በኪሎ ልንዘረዝረው ነው በእንትኑ ጠፍቶ ማለት ነው። ይሄ አንድ ዶላር እስከ 100 ምናምን ብር ምናምን እየገባ ከመጣ እንዴት ነገር ነበር በዚህ ካለች አፍሪካ ገቢ ባንዳው ምናምን በጣም ኢኮኖሚ በጣም ወርዶ ጉሊት ምናምን እንደ ቲማቲም ድንች ብር ብቻ ዚምባብዌ ነው ብር ብቻ እኮ እንደዛ ነው። ምን ሆኖ ከዛ ደሙዛቸው ምናምን ስንት ነው? 5 ትሪሊየን ምናምን። ከዛ በአራት ትሪሊየን ምናምን ዳቦ ይገዛል። ብራዘር ደሰሙ ሲያመት ዚምባብዌ ታሪክ ነው። እና መጨረሻ ላይ በጣም ገንዘባቸው ወረቀት የሆነ ከመሄዱ ብዛት ማለት መጨረሻ ላይ አንድ ኖት ላይ 1 ቢሊዮን ተብሎ ነው የሚታተመውና አንድ ወረቀት ላይ ነው የምትይሹ የገንዘቡ የመውደቅ ደረጃ ማለት ነው። ከዛ ከረሚናንም ገዘብታ ከኑሮ መወደድ በላይ ምን እንደሚገርመኝ ታውቃለሽ? ኦልሞስት የዛሬ 6 ወር ኤግዛክትሊ 6 ወር ወደ ኋላ ብንሄድ 5 ሊትር ዘይት 550 ብር 580 ብር እና የሚገኝ ነበርና እኔ እንደውም በብዛት እዚህ በስራ ምክንያት ገዝተን ነበርና ኦልሞስት የዘይት ዋጋ
ወደ 1000 ብር ያደቀው ባንዴ አሁን ኦልሞስት 1150 ብር 1200 ብር ያደቀው እቺ ፈረደባት ዘይ ኡማር የምትባላለች ኡማር 1000 ብር ደሞዝ 100% እዛው ቦታ ነው ነገሮች ደግሞ ይሄዱ በጣም ያፈራ አሁን እንትነው ገደቢ ምንም የሚጨምርበት ነገር የለም ትራንስፖርቱ ይጨምራል የቤት ክራይ እየጨመሩብህ ነው ሁሉም ይጨምራል አሁን ይሄ ሌብነቱ አደባባይ ላይ ሞባይል መንጠፍ ምናምን ሁሉ ላይ ሆነ እያገለገልሽ ነው ደሞዝ አይበቃሽም ይገብሻላ ይሄ የማይመጣጠንለት ሰው ማይሆን ጭንቀት ውስጥ ነው እየጨመረ በህጋዊ ከደሞዙ ከሚያገኘው ነገር ውጪ እነዚህን ክፍተቶች ለመሙላት ሌላ ጥረት ማድረግ አይቀርም። ስለዚህ በተለይ ባገግሎት ላይ ተሰማሩ ሰዎች ደግሞ ያንን እድል ስለሚያገኙ አሰራሩ በአጠቃላይ በሚል ተማለከ እንዲሆን ሰምታችሁም ሆነ አሁን ማለት ነው ኦልሞስት እስከ መዘጋት የደረሱ ክፍለ ከተሞች ሁላ ነበሩ። በተለይ በመንግስት ሴክተር ማለት ነው በቃ ሙስና በጣም አማሮ መቆጣጠር ስለቃተ ዘክቶ የሆነ እንዴት እንደማጽዳት ማለት ነው ሶ አገልግሎት መስጠት እስኪያቀት ድረስ በትራንስፖርት ዘርፉም ስታዩ ማለት ነው ከዚህም በፊት በጣም ብዙ ጊዜ ተወያይተንበታል አንደኛ በታሪፋ ያስከፍሉ ገብቷል ሲቀጥል ደግሞ በራሱ መንግስት የትራንስፖርት ዋጋ ከነዳጅ ዋጋ ጭማሪ ጋር ተያይዞ አብሮ ይጨምራል ሁሉም ነገር እዛው ጋር ነው የህዝቡ ገቢ የጨመረ ነገር የለም ሶ ምንድነው ሰዎች ካላቸው ጥሪት ነው የቀነሱ ይሄን ነገር ለማሸነፍ ለምሳሌ ልጅ ቢታመምብኝ ራሴ ቢታመምብ ላይ ያስቀመጥከው ነገር ዛሬ እለተይ ነገር ለመሸፈን ታወጣለ ሶ ምንድነው ለምሳሌ ታወጣለ ይሄ ሚድል ክላሱ ምንድነው ቢያንስ የተወሰነ ገንዘብ አለው ጥሩ ገቢ ያገኛል ለምትለው ነገር እየጠፋ ነው ሙሉ በሙሉ ማለት ነው ሶ በጣም ያለው ሰው ሀብታም የሆነ ይሄዳል ሶ መታየት ነው አሁን ከተማው ላይ የሚነዱት መኪኖች እኔ ግራ ነው የሚያጋባኝ ምን ሰርተው ነው ተላላለን ታጥሮ ሳይሆን ተልጠው ነው የሚመስሉት በቃ ሁሉም በጣም ውድ መኪኖች ናቸው እና እንዴ አንዳንዴ ሰው ከየት ነው የሚያመጣው የኔም ጥያቄ ነው ለተበናገር ግራ ነው የሚያጋባው አሁን እንዴ እኛ አናተዘቡም በፊት ችግሮቻችን ላይ ለብቻ ነው ለግራሪ ችግር ያለበት ሊኖር ይችላል መሰረታዊ ምናምን አሁን ግን አንድ ቤት ያደግን ነው የሚመስለው ሁላችንም ስለማጀቶቻችን አይ ነው ኮይ ያለው የኑሮ ልዩነቱ በጣም ከመጠን በላይ ተራራቀና አሁን የሬቱ ጋር አሰ እንደማስቀምጠው ራሱ አላቀም ምን አስቀምጠሽ ነው ትሮጥሮጥ ወይ ባንክ የሚያስቀምጠው ደሃ ምናምን ያለምንስቀምጠው ነገር አላቀ ምንም ኖሮ ስለኑሮ ውድነት አይመስልም አይ ነው ደስ ብሎ ነው ግን ምን ላይ አይደለም እኔ ደግሞ እኮ ነው ሲረብት ስካለ ይሁን በቀን ሶስት አራት ማለት ይችላል አሁን እስካለሁ ያለኝ አማራጭ ነው ምን አረጋለሁ መክሰስ አሁን ሰው ይበላል እንደ ድሮ ግን ይሄ የተለያዩ ምክንያቶች ይዘርዘራል አሁን ሰላሙ ምናምን አለ መንግስት የተለያዩ ጦር መሳሪያዎች ይገዛል ምናምን ኤክስፖርት እያደረገ ነው ኢምፖርት የምናደርገው ነገር የለም ኤክስፖርት ስታርም ዶላርም ይመጣል አሁን ግን ዝም ብለህ ኢምፖርት ነው ስለዚህ አማራጭ ግን ቲማቲም 100 ብር ይገባል አዎ ይገባል ከዚህ በዚህ ከቀጠለ 100 ብር ይገባል ስለዚህ 100 ስታስቀምጣት 100 አይደለችም ብራዘር 00 የሆነ ቪዲዮ አይታችሁ ነው ቪዲዮ አይታችሁ ደሞዜ ስጀምረው በዶላር አለ ስንት ነበር $500 ነው 500 ምናምን ዶላር እርግጠኛ አይደለሁም ቁጥሩ ላይ ከዛ የዛሬ ፍሬሽ ጀማሪ ሆኜ ስሰራ ነው አለ ከዛ ጥቅማ ጥቅሜ ምናምን ተደምሯል አሁን ባለበት በዶላሩ እንትን ስመነዝረው አለ ስንት ነው ያለው 35 ነው ምናምን 40% ወደ ታች ቀንሻለሁ ስጀምር ከነበረበት በተለይ ደግሞ በዶላር ለሚከፈላቸው ምናምን ስታስቢው ይሄ ነገር ይው በቃ ምንም ሴንስ አይሰጥም እና አሁን ሁሌ ብሶት እንዳወራ ነው ምን ብናደርግ እንድረስ ከውጭ የሚመጡት እቃዎች የውጭ ምንዛሪ ጥረቱ አለ በጣም ብዙ ተጠቃሚ አለ ዲማንዱ አለ አቅርቦቱ የለም ለምን ዶላሩም ስለሌለ ብዙ ሰው እየገዛው አይገባም ሶ አቅም ያለው ሰው በጣም በውድ ዋጋ ይገዛዋል ግን አሁን አንዳንድ ምናልባት አይታችሁት ከሆነ አንድ ገበሬ አለች እና የተናገረች እሷ ከገበሬ ላይ ቲማቲም የጫነችው ወደ አዲስ አበባ ነው የሚሄደው በጣም ብዙ መኪና ጭናለች ለሻጮቹ የሸጠችላቸው እሷ በ30 ብር 40 ብር 30 ብር ወይ 40 ብር ሸጠች ነው 40 ብር ነው አዲስ አበባ ገብቶ ግን 80 ብር ወይ 90 ብር ይሸጣል ይፈል እሷ ራሱ ላይክ ዘርታ አጥታ ሰብስባ ምናም ጭና ማን ብልቱት ነው ግን ነው እኔ ማስበው ከቀነሰ ከማን ይበላሉ ከተማ ማለት ነው ቃሂ የነጋዴዎቹ ስግብግብነት አለ ለምሳሌ ቲማቲሙን ይይዙታል
ገብቷል። ዛሬ ይሄን ያህል ዋጋ አንስተው ነው ዋጋው ማቲም ይያዛል። ስለ ለማውጣት ነው ገብቷል። ይፈላሻል እኮ እኔ ግን አዶን ቲንክ መቀነስ እንደም ደሞ ሰው የማይተባበርበት ሌላ ምክንያት የሚገርም አንገዛም ደግሞ ይፈላሻል። ለምሳሌ የማይበላሹ ነገሮች አሁን ለምሳሌ ይሰጥ የሚሸጠው ሰው ረጅም ጊዜ ቢያቆየው ማለት ነው በፈለገው ዋጋ ሊሸጠው ይችላል። ቲማቲም፣ ሽንኩርት እና ለለት የምንጠቀማቸው ነገሮች ግን አንዳንዴ ቦይኮት ብናረጋግባቸው ለምሳሌ ጣም የሌለው ሽሮ ነው የምትበይው ቲማቲም የሌለው ነገር ብትበይ ገብሻላ። አንዳንዴ ሰው ባያረጋቸው ባይገዛቸው ይሄ በትብብር ሊቆጣጠራቸው የሚችላቸውን ነገሮች እንዴት 1 ኪሎ ቲማቲም 80 ብር 90 ብር 100 ብር ገዝተህ ትገባለህ? ገብቷላ? ሪዝነብል ሳይሆን ማለት ነው። እኔ አሁን አንተ ያልከው ላይ አይቻለሁ ቪዲዮውን እና ማልስ ማማበት ነገር ሲጀመር ከሷ ሲነሳ 40 ብር መውጣት የለበትም ባይነኝ። አንደኛ አይ ኖ ገበሬ ነች ብዙ ነገር ሊያስፈልጋት ይችላል እናምን በዛ ደረጃ ደግሞ የሚያስወጣ ወይም ደግሞ በዛ ደረጃ መደረጋ ካለበት መንግስት ኢንቮልቭ አርጎ ኦር ሰምበዲ ይሄ ማገዝ የሚችል ነገር እዚህ ላይ የሚሰሩ ሰዎች ሊያግዟት ይገባል እንጂ ከገበሬዋ ተነስተው 40 ብር ከጀመረ ኦፍ ኮርስ 80 ብር በጣም ፌር ፕራይስ ነው ለኔ። ምክንያቱም ከሷ ተረክበው የሚሸጡት ሰዎች ብሮከር አለ ከዛ በኋላ ነዳጅ አለ በአንድ ሊትር 10 ብር ነው የጨመረው አሁን በተለይ ደግሞ ከዛ በኋላ ደግሞ ነጋዴ አለ መሃል ላይ ዩ ኖ 4-5 ፕሮሰስ አልፎ ሊሄድ ይችላልና ሰዎቹ ጋር ሲደርስ እሷ ብቻዋን ያተረፈችውን ወይም ደግሞ እሷ ጋር ብቻዋን ፕሮፊት ሆኖ የገባውን ነገር 4-5-6 ሰዎች ናቸው አፍተር ኦል ስራ ነው የሚሰሩትና እነሱን ብሌም ማድረግ አንችልም። ከስክራች ከታች ነው ኢትዮጵያስ ቲማቲም ለምሳሌ 10 ብር እና 5-7 ብር በሚገዛበት ዘመን ከነበረው እንትን ምናልባት ማዳበሪያ ምናምን የሚባሉት ዋጋዎች ባላቅም ምን ጨምሮ ነው እዚህ ደረጃ ላይ ደረሰው? እነሱ ጋር ገበሬዎቹ ጋር ምን ተጨምሮበት ነው? ኖርማሊ አንቺ ላይ ትንሽ የምጨምረው ሐሳብ ላለመቃረን ገበሬው ራሱ 30 ብር እና 40 ብር እንደዚህ መሸጧ ዴሊቨር ማለት ተፈታኝ ነው። ምክንያቱም ምን መሰለሽ 2000 ብር ምናምን ነበር ማዳበሪያ ኦልሞስት 4500 አካባቢ ገብቷል። ማዳበሪያ ማለት ስለዚህ እንደዚህ አይነት ፕሮሰሶች በጣም ስለጨመረ እሷ ራሱ የሰራተኛ አላት የራሷ ይላባለ የማዳበሪያ ሁሉ ያዋጣኛል ብላ የምታስበው ነው እሷ ያወጣችሁ ገባሻ? ስለዚህ እሷ ራሱ ብሌ ማረጋጫ መንግስት ራሱ ሰራተኛ ላይ ማለት ነው አንድን ምርት ለማምረት የሚያመጣው ወጪ አሁን ለምሳሌ እሷ ቲማቲሙን መሬት ተከራይታ ይሆናል ሰራተኛ አለ ዘር መግዛት አለ ማዳበሪያ አለ ውሃ ማጠጣት አለ መንከባከብ አለ ይሄን ምርት ለማድረስ መጠበቅ አለ በጣም ብዙ ነገር የመስኖ ፍራዎች ይሄ ጎርፍ እንዳያጠቀው በጣም ብዙ አይነት ወጪ አለ። ሶ እሷ ይሄንን ለማምረት ሜቢ እንደምሳሌ 30 ብር አወጣች ብለን እንጠቀምና እሷ ፕሮፊት ማርጂን 10 ብር ይዛ እንኳን እየሸጠች ቢሆን ኮስት ቤዝድ ነው አናሊሲሱ ገብቶሻል ወጪ አለው። የሚገዛ ሰው ግን አንድ ብቻ ነገር ነው ያለውልሽ በመሃል ያለው ስተት ነው የመንግስት ቁጥጥር ጉድለት ነው እንጂ በመሃል ያለውን ለምሳሌ ከአንድ ገበሬ እስከ ተጠቃሚው ድረስ ኢንድ ኮንሱመሩ ድረስ አንድ ፕሮዳክት እስኪደርስ ያለውን ቼን መቀነስ ይቻላል። አሁን ደግሞ እየተሞከረ ነው አይደል ከገበሬዎች መጣው ከሸማቾች ማህበረት ጋር ያ ማለት ይሄ ብሮከሮቹን በጣም የተንዛዛውን ቼን ቀንሰሽ ከገበሬው ጋር ስለሚያክሰዋለ ዋጋውን ታቋለ ከገበሬው ጋር ስለታቋለ አሪፍ ነው በጣም የተሻለ ይላያል ዋጋቸው በጣም የተሻለ ነው። ሶ ምንድነው ዋጋ ስናሰላ 30 ብር ያወጣህበት ነቃ ሌላው ሰው ካንተ ደግሞ 40 ብር ጨምሩበት ሲያተርፍ ገብቷላ ፌር አይደለም። አይ ነው ለነሱ ፌር ነው ይችላል ኖ ኖ ትራንስፖርት ሊኖር ይችላል እዚያም ተምትሸጥበት ቦታ የንግድ ቦታ ኪራይ ሊሆን ይችላል እና አይደል ግን በፍጹም በየትኛውም የንግድ ኮንሰፕት አንድ ቃ ላይ ከ100% በላይ ትርፍ መያዝ ፌር ሊሆን አይችልም። ማይዘው 40 ብር እኮ ነው የተለያዩ 4-5 ሰዎች አሉ እሱ የቼኑን አለመቆጣጠር ሞተል ያስተራር ችግር ነው። አዎ ያስተራር ችግር እንጂ እሷ በበቂ ነው ብላ በመታሰብ ወይም ደግሞ ገበያው በመራት ዋጋ ፌር ለምሳሌ እስቲ ግን ነጋዴ ነች ለምን ድሮ ለሷ ኮምፕሮማይዝ እናደርጋው ማለት ኖ ለዛ ገበያ ነው አንደርስታንድ ስለ አክቹሊ ያው ስለ ቲማቲም ተነሳ እንጂ ስለ ሁሉም ነገር ነው እያወራን ያለ ነው። እስቲ ነጋዴ ነች አዶን አላቀም የሚደረግላቸው ነው ሰፖርት ድሮ ገበሬዎች እንግዲህ በጣም ሰፖርት ይደረጋሉ ምናምን መንግስት ኢንቮልቭ ያደርግበት ነበር ምናምን መደረግም ባይችል ግን how do you know በእሷስ እዛ ጋር የተተረፈው ትርፍ ምን ያህል ፌር እንደሆነ? አይ ኖ አድቫንቴጅ የተያዘበት እሷ ብቻዋን አታክ ያደረኩ ሳይሆን በአጠቃላይ ገበሬዎቹ ጋር አድቫንቴጅ የተያዘ እንደሚሸጥና እንደሚሸጥ በምን ልናቅ እንችላለን? ሲቀጥል ወደ ግዜኛ የሰራናት ዝካለ ቆንጆ ልገርሽ እዚህ ስራ ላይ ይሄ የፋስት ሞቪንግ ኮንሱመር ኩስ ላይ ሰርቻለሁ ረጅም ጊዜና ምንድነው አሁን ለምሳሌ አዲስ አበባ ላይ አንድን ሳሙና 10 ብር እየሸጥ ነው ከሆነና ሳሙናውን በጣም በብዛት ወደ ባህር ዳር የሚወስደው ነጋዴ ካለ የባህር ዳር ፕራይስ ይወጣለታል ገብቷላ ኦን ዴሊቨሪ ማለት ነው። በብዙ ሺህ ሳሙናዎችን ወደ ባህር ዳር ስታጓጉሽ አሁን የሹፌር የመኪና ምናምን ከፍለሽ አጠቃላይ ወጪዎችን እያንዳንዱ ሳሙና ላይ አዳፕ የሚደረገው 20 ሳንቲም ምናምን በሳንቲም ደረጃ በሳንቲም ደረጃ ገብሻል አይደል? ሶ አንድንም ሳሙና ግለሰቡ ሲገዛው
በጋቢቱን ያመረተውና የሚሸጠው የሚገዛው ሰው አለ አይደል? የተወሰኑ ጋፖች ነው ሊኖሩት የሚገባው። አይኖት ማቲሙ ሊጓጓዝ ይችላል። 2 3 4 3 ስተት መሆኑን አምነን እንደቀድሙ ማለት ነው። ስለዚህ የፈለገ አይነት ርቀት ብንሄድ ምርቱ ካወጣው ዋጋ በጣም ሊርቅ አይችልም። በሳንቲም ቤቶች ነው በኪሎ። አንድ መኪና ስትጭኝ በጣም ብዙ ኪሎ ነው የምትጭኝው። ገባሽ? እያንዳንዱ ኪሎ ላይ ነው ዋጋውን የምታካፍየው። ስለዚህ ያለው አሁን ያለው የዚህ የሰፕላይ ቼኑ በጣም የተጋነነ ነው። በተለይ እርሻ ምርቶች ላይ ያለው ዋጋ የተጋነነ ነው። ትልልቅ ካምፓኒዎች አሁን ለምሳሌ ማርኬት ሪኮመንድድ ፕራይስ አይታችሁ አታውቁም? ሳሙናው ላይ 10 ብር ብቻ የሚሸጥ ሬት አለ። ይሄ ከምን ከመቸገር ነው? መሀል ላይ ያለው ማኒፑሌሽን ስላለ ሶስት ሱቅም ሲሄድ ፓኬጁ አለ የመሸጫ ዋጋ ነው የሚለው። ያ ማለት ባለሱቁ ለአንተ ሊሸጥብህ የሚገባ ዋጋ ነው። አዎ፣ ምክንያቱም እንደ ነጋዴ ዲስካውንት ያገኛሉ። ማርኬት ፕራይስ ይባላል፣ ማርኬት ሪኮመንድድ ፕራይስ ይባላል። በጣም ከመቸገር ብዛት የሚመጣ መፍትሄ ነው። ሶ በዚህ አይነት መንገድ መቆጣጠር እንችላለን። ዞሮ ግን ምንም አይነት የትርፍ ዳጋ ወጣት ይሄ ህግ አለው። በዛ ህግ ስለማይሰራ ነው እኔ ችግሩ ብዬ የማስበው። አዎ፣ እሱማ የህግ ጋፑማ የትም ሁሉም ቦታ ላይ አለ። ግን ይሄ ኮምፕሌን ማድረግ አፍተሮን መፍትሄው እስካሁን እያለቀስን ነው። መፍትሄ የሌለው ነገር ነው። ግን አንደርስታንድ አሁን ነጋዴዎች ማን ነው እነሱም ጋር ኑሮ በጣም ይጨምራል። ከኛ እኩል ነው የሚኖሩት ምናምን። ግን አንዳንዴ ደግሞ ሌሎች ነጋዴዎች አሉ፣ ይሄ የአንቺን የሰውን ችግር አንደርስታንድ ለማድረግ ይመጽቱ አይደለም። ግን ይሄ እንትን አድቫንቴጅ ከመያዝ ቢያንስ በትክክል የሚያዋጣው ነው። አሁን የሆነ ጊዜ ለኛ የሰራነት የሆነች ገበሬ ነበረች ቃል ኪዳን። አዎ፣ እሱ አሁን አንድ እስከ አንድ ብር እስከ መሸጥ ድረስ የሚል አይነት ሎጂክ ይዛ የተነሳችው ውጪ ሰውን አንደርስታንድ በማድረግ ነው እንጂ ፕሮፊት ላገኝ ለራሴ አድቫንቴጅ እስከዛ ድረስ መድረስ ማለት ይሄ አዎ፣ ማለት እንደዛ ሶሉሽኑ እንደዛ ቢሆን አትሊስት እዚህ ላሉት ነገሮች እነሱ እንኳን ቢያቅታቸው አላቅም ነዳጅ ላይ ሰፖርት እንደሚደረገው ምናምን እንደሚደረገው ሌላ የሚመጡትን ነገሮች ማኔጅ ማድረግ መሀል ላይ ቡልቃልም እንዳለው የሚያልፉትን ነገሮች መቀነስ መቆጣጠር ምናምን እና ካልሆነ በልቶ አደር እንዲህ እንጠቋቋማለን። በልቶ ነው ያደረጉት መኪና። አዎ፣ ለምሳሌ አንድ ሰው ለመኪና አጠራቅማለሁ ብሎ እንበል 1 ሚሊዮን ብር ደርሷል። ልክ አሁን መኪና ገዛለሁ ሲል 1 ሚሊዮን ለምሳሌ 1.5 ቢደርስ ልክ ሊያወጣ ሲል አሁን ምንድን ነው የሆነው የመኪና ነገር? አንድ ሱዙኪ ዲዛይር ኦልሞስት ከአንድ ወር በፊት 1.6 ምናምን አካባቢ ይሸጥ ነበር። አሁን 2.2 አካባቢ ገብቷል። ያ ማለት 600,000 ብር ጭማሪ ማለት ነው። እኔ እንዲያውም የሰማሁት 1.2 እያለ ነበር። ዊትስስ ቶ በእናትህ የሁሉንም ዋጋማ ዘርዝረን አንችለውም። ግን ዋናው ቁም ነገር ምን ታውቃለህ፣ በሁሉም እኔ መሰረታዊ ነገር የማስበው መኪና ትራንስፖርት ትጠቀማለህ። ገብቷል። ጊዜያዊ አማራጭ ነው አይደል? መኪና ስለሌለ ህይወት አይቋረጥም። ካልበላን ግን መኖር አንችልም። ገብቷል። ልጅ ማደግ አይችልም። ሰዎች በጣም ነው የሚቸገሩት። እና ሞሮፍ የኑሮ ውድነቱን መቅረፍ የሚቻለው ይሄ በዶላር በምናምን ከውጭ የሚመጣ እቃ ምናምን አይመስለኝም። አብዛኛው ሀገር መብላትን ያቀለለው በማምረት ነው። ምርት ከተትረፈረፈ ሺ ደላላ ቢበዛ ማለት ነው ምርቱ አለ። ደላሎችም አሁንም ማኒፕሌት የሚያደርጉት ያለውን እጥረት ስለሚያውቁት ነው። አዲስ አበባ ላይ ባይሸጥ ባህር ዳር ይላካል፣ ባህር ዳር ላይ ባይሸጥ ጎንደር ይላካል። ተጠቃሚ አለ። ሶ ተጠቃሚው በሚፈልገው መጠን የሚፈልጋቸው ነገሮች አይቀርቡም። ቤዚክ ስለሆኑ ደግሞ ማለት ነው ለማኒፕሌሽን ይመቻሉ። ፕላስ ዋጋ ከመጨመር በላይ እኮ መንግስት አንድ በጣም የተቸገረበት ነገር ዘይት እንደዛ ተወዱ በጣም በትላልቅ መጋዘኖች ብዙ ሚሊዮን የሚቆጠሩ ዘይቶችን ገዝተው የማስቀመጥና ያንን ዋጋ ሲጨምር ደግሞ እንዲህ አይነት ነገሮች ስላሉ ሞሮፍ ግን አሁን ሁሉንም ነገር የሚፈታው ማምረት ነው። ዘይትም ከማስመጣት በላይ ማምረት፣ ቲማቲምም ሽንኩርትም ማምረት። እኔ የምለው በጣም ሜይንሊ ሶልቭ ያደርገዋል ብዬ የማምነው እስፔሻሊ ይሄ ሀብታሞቹ ባለሀብቶቹ የገንዘብ አቅሙ ያላቸው ገንዘባቸውን ወደ ውጭ አንደኛ ባለውለታ ነው የሚሆኑት፣ የሀገር ባለውለታ ነው የሚሆኑት። ሁለተኛ ደግሞ በዚህ ደረጃ ሰው ተቸግሮ እየጠየቀ ከሆነ ኪሳራም የለውም እና ገንዘባቸውን ሞሮፍ እዚህ ሀገር ወደሚደረጉ እንትኖች ኢንቨስት ቢያደርጉበት። አዎ፣ በቃ ማለት የሚያስፈልጉ ቤዚክ የሚባሉት ነገሮች ላይ እነዚያ ያስፈልጉ ብዬ ሳይሆን ግን የሰርቫይቫል ጥያቄ ስለሆነ የመኖር ያለመኖር ጥያቄ ስለሆነ ኦልሞስት የትኛውም የኑሮ ደረጃ ላይ ያለው ሰው ይህንን ኮንቨርሴሽን ማውራት ጀምሯል። በቃ እንዲህ ማውራት ጀምሯል። እና ያልሻለሹ በጣም ወሳኝ የሆነ የፖሊሲ ለውጥ ያስፈልጋል። እና አሁን ሀገሪቱ እየሄደችበት ባለው አቅጣጫ ስትመለከት ደግሞ ኢንቨስተር አንድ ቦታ ሄዶ ለመስራት የራሱ ሴፍቲ ጥያቄ አለው በጣም
ጥያቄዎች አሉ። ከሴኩሪቲ ጋር ተያይዞ? አዎ፣ ገንዘብ ስላለኝ ተነስቼ አዲስ አበባ ውስጥ መሬት ተሰጥቶኛል። ለአልማ ብል እንደዛ አይነት መሬት የለም። መሬት ግን አለ፣ ሊለማ የሚችል ነገር አለ። ስለዚህ በጣም በዋነኝነት የፖሊሲ ለውጥ ያስፈልጋል። ያ ፖሊሲ ደግሞ ምን መሬት ላይ ካለው የሴኩሪቲ ኢሹ ጋር በጣም እያያዝ ነው የሚሆነው። ምናልባት ሳስበው ችግራችን አሁን ጦርነት ላይ መሆናችን እሱም ይመስለኛል። ሚሱ በጣም ጦርነት ስላለ ሰላም አለመሆኑ ይመስለኛል። ምክንያቱም አሁን ለምሳሌ ሰሊጥ እንልክ ነበር ምናምን ነገር፣ ያ ነገር በጣም ጦርነት መብዛቱ መንግስት ራሱ ያለውን ብር የሚጠቀመው የተለያየ ነገር ለመግዛት ነው። ቅድም እንዳልኩት ማለት ነው። በጣም ትልቁ ችግር የአመለካከት ችግር ነው። ባለሀብቶቻችን ለምሳሌ ትልልቅ የእርሻ መሬቶች ወስደው ገብቷል፣ ትራክተር ከቀረጥ ነፃ አስገብተው በጣም ብዙ ሰራተኛ ቀጥረው ኦፕሬሽናል ማኔጅመንቱ ማለት ነው ከበድ ይላል። ገብቷል፣ ሀስል አለው። ሶ ምንድነው ይሄን ያህል ገንዘብ ካለኝ ከተማ ላይ መሬት ብገዛ ይህን ያህል ብር ባወጣበት በወር ይህን ያህል ባከራየው ገባኋላ ኢዚ መኒ ይለመዳል። ገብቷል። ግን ምንድነው አንድ ህንፃ ላይ ኢንቨስት የሚደረግ ገንዘብ እና አንድ ትልቅ እርሻ ላይ የሚደረግ ኢንቨስትመንት የሚያመጣው ሪሊፉን ነው የምነግረው። ለባለሀብቱ ሀብት ያመጣለታል። ግን እንደዚህ አይነት ትልልቅ ህልሞች ላይ ሲሳተፉ አንደኛ ምርት ይትረፈረፋል፣ ዜጎች በቀላሉ መመገብ ይችላሉ ምናምን። ገባ? የአመለካከቱ ችግር ከሰላም በፊት ቀድሞ ነበር። ገብቷል። በጣም አስቸጋሪው ነገር መንግስት እንደውም እኮ ማለት ነው መሬት ላይ መሬት ሲሰጥ ሊዙን በማብዛት ገብቷል፣ ዋጋውን በማስወደድ ህንፃ የሚሰራውን ሰው ላይክ ለመቀነስ ማለት ነው። ንግግር ከሰው ጋር ኮንቨርሴሽንሽን ከማሳመር በዘለለ እንደዚህ አይነት በጣም የቁርጠኝነት የእንትን የሚጠይቁ ነገሮች ላይ ራስሽን ኢንቮልቭ በማድረግ ነው እና ቢታደጉን ጥሩ ነው። በእንደዚያ አይነት ልክ ኃላፊነት ያለው ሰው በበዛ መጠን እንዳልሽ ነው። ግን እሱ ቅድም ያነሳው ነገር እኔ በጣም ያሳሰበኝ ነገር ነው። ዛሬ ባለ ሀብት ጋር ስትሄጂ የሚያስቡት ነገር ቅድም እንደተባለው ቶሎ በአቋራጭ ሀብታም ሆነው የሆነ ነገር ማድረግ ነው እንጂ ለሀገር ለወገን የሚጠቅም ነገር ምናምን ላድርግ የሚባል የለም። እንዲያውም አንድ ባለ ሀብት ምን አይነት እንትን ሰጣ ይመስልሽ? አርቲስቶች ስትባሉ ወይም ጋዜጠኞች ምናምን ዛሬ ለራሳችሁ ምንም አትስሩ እና የሆነ ጊዜ ላይ አርቲስታችሁ ቁጭ ስትሉ ይሄን ያህል። ስለዚህ ዛሬ ላይ ሰው ኢንቨስት አድርጌ አገሬን እጠቅማለሁ ከሚለው አመለካከት ይልቅ ለራሴ ነው የሚለው እና ለራስሽ ደግሞ ከተባለ ቶሎ የሚገኘውን ገንዘብ ነው የምትፈልጊው እንጂ ኦኬ መሬት ወስጄ ስንዴ ያንትን ብዬ ህዝቤን ልመግብ የሚለው አመለካከት ቅድም እሱ እንዳለው ነው በጣም ራስ ወዳድ እየሆነ ህመማችንን አሁን በጣም የሚገርመኝ ነገር ህመማችንን ቢዝነስ ማድረግ መቻል ተለምዷል። በጣም እንቸገራለን። ችግሩን እንዴት አድርጌ ነው የበለጠ ሀብታም መሆንበት የሚል ሰው ነው እንጂ የሚበዛው አቅሙ ያለው እንዴት ነው ይህንን ችግር ለመፍታት የኔ ገንዘብ የኔ እውቀት እኔ ያለኝ የተሻለ ነገር ምንድን ነው መፈየድ የሚችለውን ነገር የሚለውን ሰው የሚያስበው ሰው የለም። ገብሻላል። አሁን ለምሳሌ በብዙ ጊዜ በህክምና ካያችሁት ስንት ጊዜ 10-15 ምናምን ዓመት ይፈጃል ኢትዮጵያ ውስጥ ሁሉንም አይነት ህክምና የሚሰጡ ሆስፒታል ለመገንባት መሬት ተሰጠ፣ ቴሌቶን ተሸጠ፣ በጣም ብዙ ጥረት ተደረገ፣ መንግስት ሞከረ፣ ባለሀብቶች መሬት ላይ የለም። ከዛስ ከውጭ ባለሙያዎችን አስመጥቶ እዚሁ ባለ ሆስፒታል ግን ለመስጠት ገብሻላ አቅም ላለው ሰው ለአገልግሎቱን ለማቅረብ በጣም ዴዲኬሽኑ አለ። ግን በቃ በቤዚካሊ ይህን ችግር እንዴት ነው መቅረፍ የምችለው የሚለው ነገር ላይ መዋጮ የለም። ስለዚህ መፍትሄው ምንድን ነው? ክሬቲቭ ሰው ይሄ ሶልቭ ማድረግ የሚችሉ ነገሮችን ኢንቨስት የሚያደርጉ ሰዎች ምናምን ኮምባይን ተደርጎ ኢናውስ መፍታት። ሁሉም ሰው የመፍትሄ አካል አይሆንም። ሁሉንም ዓለም የሚቀይሩ ጥቂት ሰዎች ናቸው የሚመስለኝ እና እነዛ ሰዎች እድል እንዲያገኙ በሁሉም ነገር ማለት ነው እድል እንዲያገኙ እና ቅድም ብዙ ስለወቀስን ጥሩ የሰሩ አሉ። አሁን ከቅድማ ገበሬ ጀምሮ ሀሳቡ ራሱ ከውጭ ነገሮችን ጥለ መምጣት መናም ትልቅ ነገር ይመስለኛል። ኧረ ይህንንም ያሳጠን በቀን ለማንኛውም ታክሲ ሳይጨምር ወደ ቤት ሊሄድ አሁን ደግሞ ስንት ብር ነው የሚጨምሩ? 30 ብር ከፍሜ ልገባ ነው። ሻይ ቀርም ሳብ እየመጣ ነው።